ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ሆኑና ያዕቆብ ያታኔ ቆይታ እናደርጋለን። በዛሬ ቆይታችን አንስተን ሰፋ ያለ ውይይት ምክክር የምናደርግበት ርዕሰ ጉዳያችን ይህን በስክሪን ላይ የምትመለከቱትን ይመስላል። ዛሬ እንግዲህ ኢዜማ ኢትዮጵያ ዜጎ እንግዲህ ብልጽግና መንግስት ያደረገው የማክሮ ኢኮኖሚ ፖሊሲ ለውጥ ለጥፋት የሚዳርግ ነው፣ ሀገር ቀውስ የሚያስከትል ነው የሚል ጭብጥ ያለው መግለጫ አውጥቷል። በዚህ መግለጫ መንግስት በራሱ በኩል ማስተካከል፣ ማዘጋጀት የሚገቸው ጉዳዮች ነበሩ። ነገር ግን እነዚህን ጉዳዮች ችላ ብሎ ወደ መቀየሩ ገብቷል። ይህ ሀገርንም ህዝብን ዋጋ የሚያስከፍል ነው። ጠቅለል አድርጎ ደግሞ ኃላፊነት መውሰድ አልችልም፣ የሚደርስ ጉዳትም ጥፋትም ካለ መንግስት ብቻውን ኃላፊነት ይወስዳል ብሏል። በእርግጥ ይሄ መግለጫ በውስጡ የያዛቸው አንዳንድ ቁም ነገሮች ካሉ በዚያው አግባብነት የሚችልበት አግባብ አለ ወይ? ኢዜማስ በራሱ ብልጽግናን መውቀስ መተቸት የሚችልበት አቋም አለው የምለውም አንስታለ ውይይት ምክክር የምናደርግበት የዕለቱ አንኳር ጉዳያችን ነው። እስከ ፍጻሜ ከኛ ጋር እንድትቆዩ በአክብሮት ነው የምንጋብዛችሁ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። የዘወትር ዝግጅታችን እንዳያመጣችሁ የደወል ምልክት እንዲሁም በብዛችኋለን። አሁን ቀጥታ ወደ ዝግጅቱ ለን ያዕቆብ፣ እንዴት ነህ? እግዚአብሔር ይመስገን። ታጁ ሰላም ነህ ወይ? የተከበራችሁ አድማጭ ተመልካቾቻችን የከበረ ሰላምታችን ይድረሳችሁ። እንግዲህ የሀገራችን ዋናው አነጋጋሪ ጉዳይ ሰሞነኛው የመንግስት ኢንትሮዲውስ ያደረገው የገበያ መር የውጭ ምንዛሬ ፖሊሲ የምለው ነው እና በዚህ ጉዳይ ላይ ነው እንግዲህ ብዙ ፓርቲዎችም ታዋቂ ግለሰቦችም አቋማቸውን እየገለጹ ያሉት። እንግዲህ ለዛሬው የኢዜማ እንደዚሁ ሌሎች ተያያዥ ነገሮችን እንወያያለን። ታጁ እንደገለጸው ታጁ ወደ መጀመር እንችላለን ውይይታችንን፣ ወደ አንተ መልሻለን። መልካም። እንግዲህ ያው በዚህ ዝግጅታችን የመግለጫውን ሙሉ ክፍል ማቅረብ አንችልም፣ ዘለግ ያለ ነው፣ ረዘም ያለ ነው። በውስጡ በርካታ ጉዳዮችን የሚያላ ኢዜማ በእርግጥ ይዘት መግለጫ ሲወጣ በዚህ ወቅት ብቻ አይደለም፣ ኤፕሪል ላይም ተመሳሳይ መግለጫ አውጥቶ ነበር። በዚያ ወቅት እንግዲህ መንግስት ይህን ውሳኔ ነበር። ነገር ግን በዚህ መግለጫ ደግሞ ያን ያወጣሁትንም መግለጫም ያቀረብኩትንም ምክር ሀሳብ አልተቀበለም፣ ብቻውን ወስኗል፣ ህዝብን ያላሳተፈ እንግዲህ መንግስት በራሱ በኩል ቀድሞ ማዘጋጀት ማስተካከል ያለባቸው ቅድመ ሁኔታዎች ነበር። ጉዳዮች መንግስት በራሱ በኩል እንዲያከናውናቸው እንዲሰራቸው ቀበለኝ ሊሰማኝ ፈቃደኛ አልነበረም። ነገር ግን አንድ መታወቅ ያለበት መሰረታዊ ነገሩ መንግስት የውጭ ምንዛሬ ሂደቱ ደረጃ በአካሄድ ደረጃ ምንም አይነት ተቃውሞ የሌለው ነው። ነገር ግን መታየት ያለበት በሀገራቱ ወይንም በሀገሪቷ ተጨባጭ ነባራዊ ሁኔታ አንጻር ነበረ። እንግዲህ እንደ ፖሊሲ ቅየራው አሁን መንግስት የተከተለው ወይንም ቀይሮ ያመጣው ገበያ ብቻውን ተቃውሞ የምነሳበት አይደለም። ከዚህ በፊት የነበረውን ቢሆን ደግሞ በዚያ ልክ ፍጹም ነው የሚባልም አይደለም። ነገር ግን አሁንም እንዳልኩ መታየት የሚገባው መወሰንም የሚገባው ሀገሪቷ ምን አይነት ሁኔታ ውስጥ ትገኛለች፣ እንደዚህ አይነት ውሳኔዎችን ለመወሰን ምን አይነት ነገሮች ተሟልተው ሊገኙ ይገባል የሚሉ ነገሮችን
በውስጡ እንግዲህ አንስቶ ነጸጣ ከፍተኛ የሚባል ችግር ሆኖ ነው ያለው። ከዚህ ውጭ ደግሞ በጣም የሚገርመው አንደኛው የዘውግ ፌደራሊዝም በራሱ እንደዚህ አይነት ፖሊሲዎችን ሀገሪቷ ውስጥ ተግብሮ ውጤታማ ለመሆን እንቅፋት ነው። ይህንም ሳይቀየሩ በተመሳሳይ መልኩ ሌሎችም ምርትና ምርታማነትን፣ የውጭ ሀገር ገንዘብ ክምችትን የመሳሰሉ በአጠቃላይ መስራት የሚገባቸው ስራዎች ሳይሰሩ መንግስት በችኮላ በጥድፊያ ወደዚህ ውሳኔ ገብቷል። ይህ ውሳኔ የሚያመጣቸው በርካታ መዘዞች አሉ፣ በርካታ ችግሮች አሉ። ለዚህ እነዚህ ችግሮች እነዚህ መዘዞች ህዝብ ላይ ለሚያደርሱ ጥፋት ለሚያደርሱ ክሳራ እንደ ኢዜማም ምንም አይነት የሚወስደው ኃላፊነት የለም። ሊፈጠሩ ለሚችሉ ቀውሶች፣ ችግሮች መንግስት ብቻውን ኃላፊነት ብለዋል። መጨረሻ ላይ እንግዲህ መገናኛ ብዙሀንንም ተችተዋል። መገናኛ ብዙሀን ይህን የፖሊሲ ለውጡን እንኳን ደስ አላችሁ ያሉ ሲዘግቡ የነበረበት ሁኔታ ሁላችን የምናውቀው ነው። ኢዜማ እንግዲህ ይህ ትክክል አልነበረም፣ አግባብ አልነበረም፣ እንደዚህ ማለት አልነበረባቸውም፣ ብዛ ድምፅን ማስተናገድ ሌሎች የሚሉትንም ማስተጋባት ነበረባቸው፣ የመንግስትን አቅጣጫ ብቻ ተከትለው የመንግስት ድምፅ ብቻ ሆነው በተለይ የህዝብ የሚባሉት የመንግስት መገናኛ ብዙሀን እንደዚህ የአንድ ወገን መረጃ ሲያራግቡ፣ የአንድ ወገን ፕሮፓጋንዳ ሲያራግቡ ማየት እንደ ጠብቀው መንቀሳቀስ ሲገባቸው እንደዚህ መሆናቸው አግባብ አይደለም። ስለዚህ ከዚህ በኋላ በሚኖሩ ጉዳዮች ላይ ከእንደዚህ አይነት አካሄድ ወጥተው ሌላውንም ህዝብ፣ ሌላውንም ወገን ማዳመጥ፣ የሌላውንም ድምፅ መግለጫው በእርግጥ በውስጡ የያዛቸው በርካታ ሰፊ ጉዳዮች ኖሩም እንኳን ለዝግጅቱ ያህል እነዚህን ጉዳዮች እንደ መረጃ አቅርብ ያለው ምናልባት በአንተ በኩል ለመረጃ ያህል ለተመልካቾቻችን ማሳወቅ ስላለብን መነሳት አለባቸው የምትላቸው ካሉ ወደ ተመልካቾቻችን ብታደርስ እና ከዛ በኋላ ወደ ሀሳብ መለወጥ እንገባ። ያው አንተ በጠቀስኳቸው አንኳር ነጥቦች ናቸው መግለጫው ያካተታቸው። ወሳኝ ሊያነጋግሩ አነጋጋሪ የሆነ መግለጫ ፓርቲዎች ለምሳሌ አንተም እንደጠቀስከው አሁን ይሄ ለሀገሪቷ መሰረታዊ ችግር የሰላም ችግር የሰላም እጥረት መኖሩን ኢዜማ አንስቷል። ይህን ማንም የሚስማማበት ጉዳይ ይሆናል። ነገር ግን ከሰላም እጥረቱ ባሻገር ደግሞ ይሄ የዘውግ ፌደራሊዝም ያለው እና የመሬት ባለቤትነት ያነሳው ጉዳይ እንግዲህ የግል የፖለቲካ አመለካከቱን እንደ ሸቀጥ ከስር ያቀረበበት ሁኔታ ሆኖ ስለሚታይ ይሄም ሊያነጋግር ይችላል። ይሄ በእውነት ለወቅታዊ ለገጠመን አፋጣኝ አሁን ላለንበት ችግር ፕራግማቲክ ሶሉሽን ነው ወይ ይሄኛው አሁን ወይስ በግራጁዋል የሚመጣ ሶሉሽን ነው እና የራሱን የፖለቲካ ፍላጎት በዚሁ አጋጣሚ ለመሸጥ ያመጣበት አግባብ መስሎ የሚታይና ሊያነጋግር ይችላል። በነገራችን ላይ እንትን ብቻ አይደለም አሁን ኢዜማው ብቻ አይደለም እንትን ያወጣው፣ ሌሎች ፓርቲዎችም ትናንትና ከአንድ ሚዲያ ጋር እንትን ሲያደርጉ ነበረ፣ ቆይታ ሲያደርጉ ነበር። ኢትዮጵያ ኢህአፓ የሚባለው ነፃነት ነክሉት ፓርቲ የሚባለው ሶሻል ዲሞክራሲያዊ ፓርቲ የሚባሉት እንደዚሁ ነው የገለጹት በአጭሩ ማለት ነው። ተመሳሳይ ኦልሞስት ውስጡን እንትን ባንገባ ምንድን ነው ይሄ ችግር ውሳኔው እንደ ሀገር የታመመውን ኢኮኖሚ የበለጠ አደጋ የበለጠ ጉዳት የሚያደርስበት እና ለተራዘመ ቀውስ ነው። አሁን ከኢዜማ ጋር ይስማማሉ ማን የሚስማማው ማለት ነው። ቀውስ ያዋልዳል፣ ለተራዘመ ቀውስ አገሪቷን ያጋልጣል ያሉበት ሁኔታ ነው ያለው። ስለዚህ ኦልሞስት ይሄ አብዛኛው ሰው የሚጋራው አይነት ስጋት ነው የሚሆነው ማለት ነው። ሌላው ደግሞ የታችኛው ማህበረሰብ ክፍል የበለጠ የሚያደቅ ነው እነሱ ያሉት የኢዜማ መግለጫም ኦልሞስት እንደዛ ነው የምለው። የታችኛው ማህበረሰብ ክፍል በጣም የሚያደቅ ነው እና ምንድነው አሳታፊ አልነበረም ነው ያሉት። ስለዚህ አንዳንድ መሬት ላይ ያሉ በጣም ቅድሚያ ሊሰጣቸው የሚገቡ ችግሮች ይህንን ውሳኔ ተግባራዊ ለማድረግ የማያስችሉ ወይ ደግሞ አስቻ ያልሆኑ ምክንያቶችንም ጠቃቅሰዋል። ለምሳሌ የጦርነት መኖር፣ የጸጥታ ችግሮች፣ ኢኮኖሚ መቀዛቀዝ፣ የምርት ምናምን መዳከም፣ መላሸቅ፣ ይሄ በጣም አስፈሪ ነው የሚያደርገው ነው የምለው የውሳኔው ውጤትና ምናልባት እንግዲህ በውይይት መካከል ማንሳት ይቻላል። ታጁ አንዳንድ እንደ መረጃም ያለው ነገሮች በውይይት መካከልም እንደ ማጣቀሻ ማንሳት ይቻላል እና ሀሳብ መለዋወጥ ይቻላል።
Hello, Taju. I saw you. Didn't say hello. Well, Isamal, how is Samal? Didn't say that number. Asamin Charza. ምንድ ወይ ይሻላል አልኩኝ በእንትኖች በውይይት መካከል እያጣቀሱ መጨመር ይቻላል መረጃም ካስፈለገ ኦልሬዲ ወደ ሀሳብ መለዋል ገባ ይሻላል ብዬ መልካም ድምፅ ጠፍቶ ነበር እንግዲህ ወደ ሀሳብ ስንገባ እንግዲህ ብልጽግና ማን ነው ኢዜማ ማን ነው የሚለውን መመልከት ያስፈልጋል ብዬ አስባለሁ ግን ይህን ስንል እንዲሁ በጭፍን ጥላቻ አይደለም ኢዜማንም ወይንም ብልጽግናንም እንዲሁም ስለምንጠላም ስለምንደግፍም ወይም ንወድም አይደለም ነገር ግን በመሪ ደረጃ በአካሄድ ደረጃ መነሳት ያለባቸው ጉዳዮች ስላሉ አንስተን ለማለፍ ስለተፈለገ ነው እንግዲህ ወደ ሀሳቤ ስመለስ ኢዜማ ማን የሚለውን በተወሰነ መልኩ ማየት ያስፈልጋል ብዬ አስባለሁ ግን ከመግለጫው ይዘት አንጻር ያው እንደ ፓርቲ የራሱ የሆነ የኢኮኖሚ ዘርፍ ምሁራን እንዳሉት አውቃለሁ ስለዚህ እነዚህ እንደ ፓርቲ በፓርቲ ውስጥ ያሉት የኢኮኖሚ ዘርፍ ምሁራን በኢኮኖሚው በኩል ሀሳብ ሊያቀርቡ እንደሚችሉ ሊያማክሩ እንደሚችሉ ለፓርቲውም ለሀገሪቷም ሊጠቅምትን የትኛውንም ጉዳይ ሊያቀርቡ እንደሚችሉ አምናለሁ ስለዚህ ፓርቲው ከዚህ በፊት አፕሪል ላይ ቅድም ያልኩት መግለጫም ሲያወጣ አሁን ይህን በተደጋግሶም ሲያወጣ እንዲሁ ዝም ብሎ አይመስለኝም በራሱ በውስጡ ባለው በፓርቲው ኢኮኖሚው ዘርፍ አማካሪዎች ወይንም መዋቅሩ በኩል ጥናት ሰርቶ መምጣት አስፈላጊ ነው ተብሎ ከታመነ ምን አይነት እርምጃዎች መውሰድ አለባቸው ምን አይነት ቅድመ ስራዎች መስራት አለባቸው እንደ መንግስትም እንደ ህዝብም እንደ ዓለም አቀፍም ሀገራት ነው ተቋማት መስተካከል መታረም ያለባቸው በመጀመሪያ ደረጃ ስለዚህ የመግለጫው ይዘቱ ያቀረባቸው ምክንያቶች መንግስት በራሱ በኩል ማስተካከል አለበት ማረም ነበረበት እነዚህን ጉዳዮች ሳይረም ሳስተካክል ለነዚህ ጉዳዮች ተገቢ የሆነ ምላሽ ሳይሰጥ እንደ ቤት ስራ ለረጅም አመታት ሀገሪቷ ውስጥ ይዘለቁ የቆዩ ጉዳዮችን እልባት ሳይሰጥ ወደ ትግበራ መግባቱ አግባብ አልነበረም የሚለው ከራሱ መነሻ ይሆናል ራሱ ጥናት አድርጎም በተለያዩ አጋጣሚዎችም ካሰባሰባቸው መረጃዎችም ማስረጃዎችም ሊሆን ይችላል ብዬ ነው የማስበው ስለዚህ በዛ በኩል ስናነሳ እንግዲህ ካስቀምጣቸው ቅድመ ሁኔታዎች በተለይ ወደ መጨረሻ አንቀጽ አካባቢ የተቀመጡት ሀገሪቷ ውስጥ አሁን ላይ ይህን ተግባራዊ ለማድረግ የሚያስችል አስቻይ ሁኔታ አልነበረም ካላቸው የመጀመሪያው ለምሳሌ የሰላምና ጸጥታ ሁኔታ ሁላችንም እናውቀው ነው ሀገሪቷ ምን አይነት ሁኔታ ውስጥ ነው የምትገኘው መንግስት የማክሮ ኢኮኖሚ ፖሊሲ ለውጥ ሲያመጣ በሀገር ውስጥም ደረጃ በዓለም አቀፍ ተቋማትና ሀገራትም ደረጃ ሀገሪቷ ውስጥ በዘላቂነት መሰራት አለባቸው መሰራት ይገባቸዋል ተብሎ የሚታሰቡ ጉዳዮች ምንድን ናቸው እነዚህ ደግሞ እንደ ሀገር የተረጋጋ ሰላም ደህንነት የሚፈልጉ ናቸውና መንግስት ከሁሉም በፊት ለነዚህ ቅድሚያ መስጠት ነበረበት የሚለው ትክክለኛ የሆነ አቋም ነው ለዚህ በየትኛው አካሄድ መንግስት ሳያቅማማ አሁን ሀገሪቷ ካለችበት ችግር የማስወጣት እርምጃ ውስጥ መግባት ቀዳሚ ተግባሩ መሆን ነበረበት አሁን በእርግጥ ሀገሪቷ የምትገኝበት ወቅታዊ ምስቅልቅሉ ቀውሱ ሁሉ መነሻው ሀገራዊ ሰላም ጦት ነው ሌላ ነገር ምንም አይደለም በዚህ ደረጃ የሀገሪቷን አመታዊ በጀት እንኳን መመደብ መበጀት የማትችልበት ደረጃ ላይ ሲደርስ እንግዲህ እንዲሁ የሀገሪቱ ሀብት ዝም ብሎ ሞልቶ ተመልሶ ጠፍቶ አይደለም ላለፉት ሁለት አመታት እጅግ በጣም ደም አፋሳሽ የሚባል በዓለም ደረጃ ከጦርነት በኋላ ብዙ ሰዎችን የቀጠፈ ብዙ ሀብት ንብረት ያወደመ የሚባል እጅግ በጣም አውዳሚ ጦርነት ያስተናገደች ሀገር ነች አሁንም ሀገሪቷ እንደ ሀገር ደግሞ አማራ ክልል ውስጥ እንደዚሁም እንደቀጠለ ነው ሌሎች አካባቢዎችም የተዛመተ አሁን ላይ ሶማሌ ክልልና አፋር ክልል ተመሳሳይ ግጭቶች ተመሳሳይ ጦርነቶች ውጊያዎች አሉ በአጠቃላይ ማለት በሚቻል መልኩ ሁሉም ሀገሪቷ አካባቢዎች እንዲህ የተሟላ የሚባል ሰላምና መረጋጋት ደህንነት የለም ማንም እንደ ልብ ከቦታ ቦታ ተንቀሳቅሶ መስራት ማልማት ማትረፍ በህይወት መኖር የሚችልበት መብቱ ደረጃ በወረቀት ቢቀመጥም እንኳን በተግባር መሬት ላይ ወርደን ማየት ማግኘት የማንችለው ጉዳይ ሆኗል
ስለዚህ እንደዚህ አይነት ጉዳዮች ከምንም በላይ ቅድሚያ ሊሰጣቸው ይገባ ነበር የተባለው ትክክል ነው። ሌሎችም ዓለም አቀፍ ሀገራትም ተቋማትም ግለሰቦችም እኛም ደግሞ እንደ ሚዲያ በየለቱ የምንጮኸው የምንኖረው የምናገረው ነገር ስለዚህ ጉዳይ ነው። ሰላምን የምትላ ሰላምን የሚቃወም ማንም የለም። ሰላም ከሌለ ደግሞ ማንም ምንም ሀብት ቢኖረው ምንም ገንዘብ ቢኖረው ምንም ሊያደርግ አይችልም። ያው ከጥፋቶች ሌላ ምንም አላማ አይኖረውም ወይንም ሌላ ምንም አይነት ፋይዳ አይኖረውም ካየነው ከቅርብ ጊዜ ተሞክሯችን ከቅርብ ጊዜ ልምዳችን አንፃር ማለት ነው። ስለዚህ መንግስት የገባበትን ቀውስ መነሻ ለይቶ ለምንድን ነው እንደዚህ አይነት ችግር ውስጥ የገባሁት? አሁን ሀገሪቷ ዛሬ ላይ እንደዚህ አይነት ቀውስ የገጠማት ለምንድን ነው? የውጭ ምንዛሬ የሚሆን የሀገር ውስጥ የሚገኘው የዋጋ ንረቱ የሚሆን የጥሬ ገንዘብ እጥረቱ የሚሆን የማኑፋክቸሪንግ ዘርፉ የሚባለው አጠቃላይ የማምረት አቅማቸው በዚህ ደረጃ የተዳከመውም የተቋረጠውም የሚለውና በርካታ ከዛ ጋር ተያይዞ መነሳት የሚገባቸው ጉዳዮች ተነስተው የነዚህ ሁሉ መነሻ ምክንያት ምን ነበር? ለዚህ ደግሞ እንደ መንግስትም እንደ ህዝብም አስተዋጽኦአችን ምንድን ነው የሚለውን ቁጭ ብሎ ገምግሞ መርምሮ ለዚህ ተገቢ የሚባል ምላሽ ሰጥቶ ወደዚህ አይነት ውሳኔዎች መግባት ነበረበት። ይሄ አልሆነም። እንግዲህ ጦርነት ባለበት ሀገር አማራ ክልልና ኦሮሚያ ክልል ያለውን ነገር ሁላችንም እያወቅን እንግዲህ ፖሊሱን ቀይሯል። ፖሊሱ በራሱ እንደዚህ ነው ለሀገሪቷ ልጆ ልመጣ የሚችለው ፋይዳ እጅግ በጣም ብዙ ነው። በጣም ብዙ ፋይዳ አለው። ነገር ግን እንደዚህ ባልተረጋጋ ሀገር ውስጥ መንግስት በቀዳሚነት ምላሽ መስጠት ማስተካከል ማረም የሚገባቸው ጉዳዮች ባልታረሙበት ምላሽ ባልተሰጠበት እንደዚህ አይነት ፖሊሲ እንዲሁ ዝም ብሎ ህዝብ ላይ ዱብ ብሎ ሲወርድ ይዞ የሚመጣው ቀውሱ ቀላል የሚባል አይደለም። ምክንያቱም ገንዘብ በድጋፍም ብድርም ተሰጥቷል። አስቸኳይ ወደ ስራ ማይገባ ከሆነ ወደ ስራ ቢገባም እንኳን ውጤታማ ሊያደርግ የሚችል ሰላቷ እዳ ላይ እዳ ተሸክማ የምትዘልቅ የምትቆይ ሀገር ትሆናለች እንጂ ያ ከውጭ ሀገራት የተገኘው የውጭ ምንዛሬ ዶላርም፣ ፓውንዱም፣ ሌላውም ለሀገሪቷ ውጤት አያመጣም። ከእዳ ያለፈ ምንም አይነት ፋይዳ ያለው አይደለም። ስለዚህ በመጀመሪያ ደረጃ እነዚህ ነገሮች ምላሽ ማግኘት ነበረባቸው። ኢዜማ አቋሙ ትክክል ነው፣ ይህ አቋም ነው፣ ይህን እቀበለዋለሁ። ነገር ግን በሁለተኛ ደረጃ ያነሳው ዘውግ ፌደራሊዝም ያለው ለሀገሪቷ ችግር ነው። ዘውግ ፌደራሊዝሙ ሳይቀየር ያ ሳይፈርስ እንደ መንግስት አሁን ያለበትን የማክሮ ኢኮኖሚ ፖሊሲ ለመቀየር የተጓዘበት መንገድ አግባብ አልነበረም፣ ትክክል አልነበረም። ስለዚህ ቅድሚያ አሁን ያሉ ክልሎችን ማፍረስ ነበረበት የሚለው ያው በሚያራምደው በፖለቲካ አሳሰቡ ርዕዮተ ዓለሙ ፕሮግራሙ ዲፔንድ የሚሆን ነው። መገደብም አንችልም፣ ስንም አንችልም። እኛ የራሳችን እኛ የምንፈልገው ይህን ነው የምንለውን ነገር ወይንም ሀሳብ ማጋራት ካልን በስተቀር ኢዜማ ይህን ለምን አለ ብለንም በእርግጥ መተቸትም ተችተንም ማስቀየር የምንችለው ነገር አይደለም። የሚያራምደው ፖለቲካ ይሄ ነው። በአጠቃላይ አሁን ኢትዮጵያ ውስጥ የሚራመደውን ሁሉንም ፖለቲካ የዘር ፖለቲካ ነው የምለው። ስለዚህ የዘር ፖለቲካ የሚባለው፣ የብሔር ፖለቲካ የሚባለው፣ የክልል ፖለቲካ የሚባለው ሙሉ ተደምስሶ የዜጋ ፖለቲካ የሚባል ይራመድ ነው የምለው። ኢትዮጵያ ውስጥ ብሔሮች ሲጠሩ፣ ብሔረሰቦች ሲጠሩ፣ ሰው በማንነቱ ሲጠራ ማየት የማይፈልግ ሲደራጅ ማየት የማይፈልግ ድርጅት ነው፣ ፓርቲ ነው። ይህን ሁላችንም እናውቀዋለን። ስለዚህ ይህ ፓርቲ ዛሬ ብሎ ከተናገረ እንግዲህ ከተለመደው ሌላ ነገር አይደለም። አዲስ ነገር ይዞ አልመጣም። ያንኑ ነው ያስቀጠለው። ግን ያንን ያስቀጠለበት መንገዱና አውዱ አግባብ ነው ወይ ትክክል ነው የሚለውን ለይቶ ማየት መመልከት ያስፈልጋል ብዬ ነው የማስበው። ለይተን ማየት መመልከት ካለብን እንግዲህ አሁን የማክሮ ኢኮኖሚ ፖሊሲ ለውጥ ማምጣትና ዘውግ ፌደራሊዝም ምን ያገናኛቸዋል? ምን አይነት ግንኙነት አለው? በራሱ አግባብ ነው። ስትራክቸራል የሆኑ ነገሮች በራሳቸው አውድና ለዚህ ለማክሮ ኢኮኖሚ ፖሊሲ ሽፍት
ፌደራሊዝምም እንደ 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 ምን ይበል እንደ ወንጀል አድርጎ ሲያመጣ እንደ ጭራቅ አድርጎ ሲያመጣ ጣፍ ነበረበት የምለውን የለየ አይመስልኝም እኔ አቋም ምን እንደፈለገ ማራመድ ይችላል ይሄን መከለክል ይገለም ኢትዮጵያ ውስጥ ማራመድ ይችላል ነገር ግን አትልት ሲያራምዱ አውዱን መተበቅ ነበረባቸው ነው የምለው ሜዳውን መተበቅ ነበረባቸው የት ነው ይሄን ማራመድ የሚችሉት የት ነው ይሄን አሳሰብ መሸት የሚችሉት የምለው እጅግ በጣም ክሪቲካሊ መታየት የነበረበት ጉዳይ ነበር ሩትና ያወሩ ያሉት ስራ ሀገር ለውጥ ወይንም ሀገር ላይ ደርሳል ስለተባለው ጉዳት ከሆነ በዛ ላይ ነው ፎከስ ማድረግ የነበረባቸው በሱ ላይ ፎከስ አድርገው ይሄን አሁን መንግስት ያመጣው የፖሊሲ ለውጥ ሀገሪቷን ላይ ሊያደርስ የሚችለው ጥፋቱን ጉዳቱን ካሳዩ በኋላ አትሊስት አሁንም ቢሆን መንግስት እንደ መንግስት ቀይሮ ከተለያዩ ዓለም አቀፍ ተቋማትና ሀገራት ብድርም ድጋፍም እየወሰደን ያለው ስለዚህ አሁን አትሊስት ከገባበት በኋላ ምን አይነት እርምጃዎችን መውሰድ ነበረበት የሚለው እንግዲህ ኢዜማ ሀገሪቷ ውስጥ አሉ ከምባሉ ፓርቲዎች በስም ደረጃ የሚታወቅ ነው በስራ ላይ ፍለብሮ በዚህ ደረጃ ህዝብን የምጠቅም ለህዝብ የምበጅ ነገር ሰርቷል ብለን ደፍረን መናገር ባንችልም እንኳን እንደ ፓርቲ በስም ይታወቃል ስለዚህ ምናልባት አሁን አገዛዙ ውስጥ ወንበር አግኝቶ እየተንቀሳቀሰ እንዳለ ሁሉ ነገ ሀገር መምራት ሀገር የመረከብ እድል ሊኖረው የሚችል ፓርቲ ቢሆን እንኳን ይሄን ታሳቢ ማድረግ ነበረበት ቀድሞ ያወራው ነው ሪቷል ያስቀመጣቸው ቀድሞ ሁኔታዎች ነበሩ እነዛ በመንግስት ደረጃ ወይ ከኢዜማ በተሻለ መልኩ ሪሰርች በሰሩት ሰዎች ጥናት በሰሩት ሰዎች እና ሀገሪቷ ውስጥ ያለውን ችግር ሊቀርፍ ይችላል ብሎ በወሰዱት እርምጃ ልክ ከተጓዙ አው ከዚህ ልስት ምንድነው መሆን የነበረው ያለበት መንግስት ይሄን ገንዘብ ለምን አላማ በዚህ ገንዘብ ምን ምን ስራዎችን መስራት አለበት አትሊስት እነዛ የተጠቀሱ ጉዳዮች አሁንም ቢሆን እንዴት መስተካከል አለበት እንዴት ተረባለባቸው ለዚህ ኢዜማ እንደ ኢዜማ ምን አይነት ምንም ማገናኘው ነገር ምንም ማያገበው ነገር እዚህ ጋር አምጥተው የማንዱ ችግር ነው ብሎ ከመያወሩ ይሄን ማየት ነበረባቸው ብዬ ነው ማስበው ምክንያቱም ሁለቱም በማዕከላዊ ባንክ የሚመረውም የገንዘብ ልውውጥ ስርዓቱም እንዲሁም በገበያ መር ወደ የለባቸው ናቸው ብሏል ስለዚህ ሁለቱም ችግር የለባቸውም ከተባለ አሁን የመጣው በዚህ አግባብ ምታይ ከሆነ እንዴት ማኔጅ ማድረግ አለብን የሚለው the way out ማሳየት ነበረበት ይሄን ማስበው ለመንግስትም ጥሩ ነው ከመንግስትም ውጭ ያሉት ሰዎች ምናልባት ሐሳብ ኑሯቸው ግንዛቤ ኑሯቸው ሊያግዙ ሊደግፉ የሚችሉበት ሁኔታ ሊፈጠር ይችላል እውነት ለሀገር የሚያስብ የሚጨነቅ ፓርቲ ከሆነ ነገር ግን ይሄን አላየሁበትም መጨረሻ ላይ ምንድነው ያለው እጄ የለበትም ነው ያለው እኔ እንደዚህ አይነት ነገር በሚሰበት እንደዚህ አይነት ነገር በሚደረግበት የለሁበትም ከደሙን ሶነኝ እጄን ታጥቢያለሁ ብሎ ነው የደበደመው ስለዚህ ሀገር ላይ የሚደርስ ሀገር ላይ የሚቃጣ ጥቃት ጥፋት በደል ከሳራ ጉዳት ካለ ሙሉ በሙሉ ብልጽግና አንስቶባቸዋል ወቁ እኔ የለሁበትም ብሎ ነው የቋጨው መጨረሻ አሁን እንግዲህ ይሄን ስል ለፍነቱን ለብልጽግና ብቻ ሰጥ ተጠያቂነቱን ለብልጽግና ብቻ ሰጥ የጦርነቱንም ጭምር መሆን አለበት እዚህ ጋር እሱንም ለተበት እንግዲህ እሱ ፌደራሊዝም ብሎ ቃል አውዱ ከከተተ እኛም አለ አውዱ አንጥተን የለሁበትም ካለ በጦር ወንጀልም አሁን ከሚፈልጉ ተቋማትና ግለሰቦች የኢዜማ ፓርቲና የኢዜማ መሪዎች ተጠቃሽ ናቸው ይሄ ጻሃ የሞቀቀ ነው ዓለም የሚያውቀው ሀቅ ነው ማንንም ሊክዶ አይችልም እንደ ብርሃኑ ነጋ ሀገሪቷ ውስጥ ለተፈጸመው ጦርነት ለሀገሪቷ ለተፈጸመው ጭፍጨፋ ሚና የተጫወተ አንድም ግለሰብ አለ ብዬ አላስብም የብልጽግና ካድሬዎች ግንባር ላይ ያሉት የብልጽግና መሰራን እንደ ብርሃኑ ነጋ ኢትዮጵያ ውስጥ በተከታተለው በዘር ጭፍጨፋ የራሱ ሚና የተጫወተ ማንም የለም አሁን በዚህ ጉዳይ ብልጽግና ዘሬ ፈጸመው በተመሳሳይ መልኩ ሰባዊነት ላይ ወንጀል የፈጸመው ሀገሪቱን ለዚህ ሁሉ ችግር ለዚህ
ሁሉ ጥፋት የዳረገው ብልጽግና ነው እኔ የለሁበትም የሚል በግጫ መቼ ሊጠ ሴም ታይም ጦርነቱን ጉዳይ ላይ ብልጽግና የቀሰቀሰው ጦርነት ነው ብልጽግና ያቀጣጠለው ጦርነት ነው ያወቅ ባቀጣጠለው እሳት አልጠየቅበትም ብልጽግና በስራው መጠየቅ አለበት የሚል መግለጫ እስካሁን መውጣት ነበረበት። ሰብ ከምድረገጽ ለማጥፋት የሰሩት ሰዎች ናቸው። አሁንም እየሰሩ ናቸው። አቁመዋል፣ አቅዳ እየተጠቀሙ ሀገሪቷን እንዴት እንዳመሰቃቀሉ እንዴት እዚህ ደረጃ እንዳደረሱ ሁላችንም እናውቃለን። ስለዚህ ይህን ማንነቱን ይህን ገመናውን ይህን ተግባሩን ወዴት ደብቆ ወዴት አሽሽቶ ዛሬ ላይ ብልጽግና ወደዚህ ውሳኔ ሲደርስ አያገባኝም እና ውሳኔ ነው አይመለከተኝም ይላል። ከብልጽግና ጋር ወስኖ እኮ ሀገሪቷን ወደዚህ ደረጃ ያደረሰው እያፈረሰ ያለው ሀገሪቷን እያጠፋ ያለው ኢዜማ ነው። ታዲያ በዚያ ውስጥ ጊዜ ለምን ይወስናል? ይህ ውሳኔ አይመለከተኝም ከተባለ ኢትዮጵያ ውስጥ በተቀጣጠሉ ጦርነቶች ሁሉ በለው ፍለጠው ቁረጠው እያለ ብልጽግናን ደረቱን እየመታ ትኬሻውን እየነካካ ጀርባውን እየዳበሰ ጦርነት ከሚያሟሙቅ ያንን በተመሳሳይ መልኩ እኔ አያገባኝም ብሎ ጥግ ይዞ ቆም ነበረበት። ሆነም የሀገሪቷ ጥፋት የሀገሪቷ ውድቀት ጠንሳሽና መሪ ነው የነበረው። ስለዚህ ዛሬ ይህ የኢኮኖሚ ሽፍት ፖሊሲው ሀገሪቷ ላይ ቀዳሚ ተጠያቂ ኢዜማ ነው፣ ሌላ ማንም አይደለም። ቀዳሚ ተጠያቂ ከማንም በላይ አሁን ሀገሪቷ እዚህ የተገደደችው በብርሃኑ ነጋ እብደት ነው። እሱ እብደት ነው። ይህን ማንም ጠይቆ ታዲያ አያገባኝም ካለ ሀገሪቷ አሁን ለገባች ማንም የለም። ሌላው በግሉ አሁን ባለበት ፖዚሽን እንመልከት ከተባለ እንኳን ብርሃኑ ነጋ የትምህርት ሚኒስትር ነው። ብርሃኑ የትምህርት ስርዓቱ ወዴት ነው? ምን አይነት ደረጃ ላይ ነው የሚገኘው? የምንካየን እንግዲህ ሰሞኑን አይተናል። የሆኑ የግል ኮሌጆች መውጫ ፈተና ወይንም ኮሌጆች ካስተማሯቸው ተማሪዎች የተመረቁትን አስፈትነው መውጫ ፈተና ማለፍ ከነበረባቸው 22 ኮሌጆች እንደዚሁም የግል ዩኒቨርሲቲዎች ተማሪዎች አንድም አላሳለፈም ብለዋል። ይህን የግል ነው ብለን እንውሰድ። የመንግስት ዩኒቨርሲቲዎች 42% ብቻ ነው ያሳለፉት። ስንት መቶ ሺህ የዩኒቨርሲቲ ተማሪ ከተመረቀው ማለት ነው። 42% ማለት ከመቶ ተማሪዎች መውጫ ፈተና ማለፍ የሚችሉት 42 ተማሪዎች ብቻ ናቸው ማለት ነው። አትሊስት በዚህ ዓመት 100,000 ተማሪ ከተመረቀ ከመቶ ሺህ ተማሪ 42,000 መውጫ ፈተናውን አልፎ 58,000 ወርቋል ማለት ነው። ይሄን በዩኒቨርሲቲ ደረጃ ነው እንግዲህ ጨርሷል፣ አብቅቷል። ከዚህ በኋላ ወደ ሙያ ዓለም የሚገባ ነው ተብሎ የሚታመን ነው። ከታች ያለውን ብንመለከት ከፕራይመሪ ጀምሮ ከኬጂ ጀምሮ እስከ መሰናዶ ደረጃ ድረስ ያለውን የግሉንም የመንግስቱንም ካየን ከተመለከትን የለም እኮ የለም። እንደ ሀገር ወርቋል። በትምህርት ደረጃ ወደ ቀደመ ድንቁርናው እየተመለሰ ያለበት አግባብ ነው ያለው። ሀገሪቷ ወደ ድሮ ድንቁርና እየተመለሰች ያለችበት አግባብ ነው ያለው። ዩኒቨርሲቲ መግባት ይቅርና ዛሬ ላይ ከስድስተኛ ክፍል ማለፍ ከስምንተኛ ክፍል ማለፍ ዛሬ ላይ ድንኳን ተጥሎ እንኳን ደስ አለሽ እንኳን ደስ አለ እየተባለ የሚጨፈርበት የሚደነስበት ሀገር ሆናለች እኮ ሀገሪቷ። ይህ ሁሉ እንደውም እንዳለ ሆኖ ዩኒቨርሲቲዎች በአሁኑ ሰዓት ተማሪ
ነገሮችን መሞዝ የፍቅቶች ላለ እንመልከት ከተባለ አቶ ብርሃኑ ነጋ ፕሮፌሰር ሶሪ ፕሮፌሰር ብርሃኑ ነጋ ካሉበት ከስራ ድርሻ አንፃር እንኳን ከተጠያቂነት ሊያመልጥ የማይችል ግለሰብ ነው። የኔ ውጤት አይደለም ልል ነው? እጅ የለበትም ልል ነው? ማለት ካለበት ይህንን ማካተት አለበት። ይህን ብልጽግና ጋር ሆኖ በጋራ የወሰናቸው ውሳኔዎች እንዳሉ ሆኖ አንድ ዘርፍ ተሰጥቶት እየመራ ካለው ከትምህርት ዘርፍ ሀገሪቷን እንደ ሀገር ወደ ውድቀት ወደ ጥፋት እንዳመራ ሁሉ እየመራ ያለው ዘርፉንም ትምህርት ስርዓቱንም ወደ ገደል እያመራ ያለ እየከተተ ያለ ግለሰብና ተቋም ነው። ከዚህስ እንዴት ሊያመልጥ ነው ታዲያ? በዚህም ዙሪያ አያገባኝም የሚል መግለጫ ሊያወጣ ነው ነገር? የብልጽግና ስራ ነው? የብልጽግና ውሳኔ ነው ልል ነው ነገር? ይህ ከሆነ ችግር የለውም። ከብልጽግና ጋር ሲካሰሱ ያሸነፈ የረታ ትክክል ሆኖ ሲወጣ እናም በአጠቃላይ የመግለጫው ይዘቱ የያዟቸው አንዳንድ ቁም ነገሮች ቢኖሩም እንኳን እኔ አያገባኝም፣ ኃላፊነት መውሰድ የሚገባው ብልጽግናና መንግስት ነው ስል ራሱን ከብልጽግና እንዴት ለይቶ ማየት ቻለ ነው? ዛሬ በጊዜ ጉዳይ እኔ ኢዜማ ነኝ ብልጽግና አይደለም ብሎ ደፍሮ ለመናገር እንዴት በቃ ነው ምለው? ይሄ እጅግ በጣም የሚገርም ነው። ዛሬ ላይ ኢዜማን እኮ በስሙ እየጠፋ ነው ያለው። ኢዜማ ብሎ ለመናገር የሚችል አባልም አመራርም የሌለበት ጊዜ ላይ ያለ ነው እኮ። በስሙ ኢዜማ ሆኖ በተግባሩ ብልጽግና ሆኖ ሙሉ መስራች አባል የተባሉት አመራር የተባሉት ሁሉ ሲሸሹ ብርሃኑ ነጋና የእሱ አጨብጫቢ የሆኑ ጥቂት ሰዎች እዛ ውስጥ ሲቀሩ ኢዜማ የሚለው ህልውናው እንደጠፋ ሁሉም አውቋል እኮ። በስም ደረጃ ብልጽግና ቤት ተከራይቶለት አዲስ አበባ ቢሮ ኖሮት ኢዜማ ይባል እንጂ በተግባርና በስራው ብልጽግና ነው። በምን ሞራሉ ነው ብልጽግና እንደዚህ መተቸት መውቀስና ለጥፋቱ ብቻውን ተጠያቂ ነው ማለት የሚችለው? ይህ እጅግ በጣም የሚገርም ነገር ነውና እነዚህ ጉዳዮች መታየት አለባቸው ብዬ ነው ማምነውና ያዕቆብ በእኔ በኩል ያነሳቸው ነገሮች እነዚህ ናቸው። ወደ በኋላ የምናገራቸው ነገሮች ካሉ ጨምራለሁ። አሁን ወደ አንተ ልመልስ። እሺ ታዩ፣ ያው የሚገርም ሀገር ውስጥ ስላለን እንጂ እንዲህ አይነት ሞራል ይሄ እንደዚህ አይነት መግለጫ የህዝብን ሞራል ይነካል ማለት ነው የሚቻለው ከመጀመሪያው ነው። እኔ በጣም ነው የሚገርመኝ ይሄ ውሳኔ ሰሞኑን ብልጽግና ተግባራዊ ያደረገው የፖሊሲ የውጭ ምንዛሬን በገበያ መር ስርዓት ለመምራት የተተገበረው ፖሊሲ አስደንጋጭ ነው። ይሄ ባለሙያዎችም እንደዚሁም ፖለቲካ ፓርቲዎችም ሁሉም ዜጋ ኦልሞስት እኩል የሚጋራው ነው ስጋቱን ማለት ነው። ስለዚህ በዚህ ሰዓት እንደዚህ ወጥቶ የህዝብ ስጋት ውስጥ መሰለፉ ለምን ተሰለፈ አልልም፣ ማለት ይሄ ኢዜማው ማለት ነው ለምንድን ነው ያለው ማለት አልችልም። ግን እውነተኛ እንትን ነው ወይ እውነተኛ ለቅሶ ነው ወይ? ለምሳሌ አስመስሎ ከስጋት ውስጥ ተሰልፎ ይኸው ከእናንተም ጋር ነኝ ለማለት ያደረገው ነው እውነት ከልቡ ነው ነው? ይሄ ጥያቄ አለኝ። ለምን ገለጸ አይደለም ስጋቱን? ግን እውነት ከልቡ ነው ወይ? እዛ በጓዳ የሚፈተፍተው ማን ነው? ማን ሆነና ነው በጓዳ ከመጋረጃ ጀርባ የሚፈተፍተው ማን ሆነና ይህን ነገር የሚወስነው ማን ሆነና ነው? እንደገና ደግሞ አደባባይ ላይ ወጥቶ ከህዝብ ጋር ይሄ ትክክለኛ ውሳኔ አይደለም፣ በቃ ችግር የሚያስከትል ነው፣ እኔ የለሁበትም። በጣም ያሳዝናል። እንዲህ አይነት ኃላፊነት የጎደለ የፖለቲካ አካሄድ በዚህ ጫር ሀገር ቀልድ ካልሆነ በስተቀር ተጠያቂነት ያለበት ስርዓት ቢኖር ኖሮ ማለት ነው። ህዝቡ በጣም ጠያቂ ህዝብ ቢሆን ኖሮ ኢዜማም ጠያቂ አባል ቢኖረው እውነቴን ነው የሚል እንዲህ አይነት እንትን አለው አያደርግም። በፓርቲው ስም እንደዚህ መጫወትን አይፈቅድለትም ብዬ አስባለሁ። አሁን ኢዜማ ማን ነው? በምን ቅርጽ ነው ያለው? በምን ይዘት ነው ያለው? ቀደም ወረዲ ስራ አስፈጻሚ ሁሉ ለቆበታል እኮ። የትኛው ኢዜማ ነው? አሁን ኢዜማ እኮ ብርሃኑ ነጋ ነው። ኢዜማ ኢዝ ኢኳል ቱ ብርሃኑ ነጋ ነው በአሁኑ ሰዓት ፔሪድ። ጠቅላላ ጉባኤ የለው፣ ስራ አስፈጻሚ የለው። ከታች እስከ ላይ ድረስ አንድ ግለሰብ ነው። ታች ያለው ግራስሩት ላይ ያለው አርሶ አደር ተስፋ አድርጎ የነበረው ወጣቱ ክፍል ኢዜማ ምናልባት ተስፋ ይሆነኛል ብሎ
ባለፈው ምርጫ ከኢዜማ ጋር ተሰልፎ የነበረው ወጣት እኮ ዛሬ ላይ እንዴ እናንተ ብልጽግና ሆናችሁ የለ እንዴ ለምንድን ነው እኛን የምታደናግሩት ብለው እኮ ኋላ ታች ያሉትን የኢዜማ ኃላፊዎች ማለት ታችኞቹ ኦልሬዲ ተፍቷቸዋል። ብልጽግና ሆናችኋል እናንተ መንግስት ናችሁ ስለዚህ እንዴት ተቃዋሚ ነን ትላላችሁ ብለው እኮ ተፍቷቸዋል። አያስጠጋችሁ ታች ያለው አርሶ አደሩና ወጣቱ ማለት ነው። ሶ በዚህ አይነት ሁኔታ ውስጥ ያለ ፓርቲ የሌለ ፓርቲ ማለት ነው። በኢንፌክት የሌለ ፓርቲ በተግባር ደረጃ ካየ ነው የሌለ ፓርቲ ወረቀት ላይ የቀረ በአንድ ግለሰብ ኪስ ውስጥ ያለ በቦርሳ ውስጥ በሻንጣ ውስጥ ወደ ሻንጣ የተሰበሰበ ፓርቲ ዛሬ ላይ በጓዳ ደግሞ ይዛ ይጣፍጣል ስልጣን በጣም ይጣፍጣል። ሚኒስተር ስትባል እኮ ታውቃለህ ይሄ ቪ8ቱ ምናምኑ እጀባው ምናምን ድግስ ላይ መገኘቱ እንደዛ በየድግሱ በየመጽሐፍ ምረቃው በየእንትኑ መገኘቱ እኮ በጣም ይጣፍጣል። እንዴ በጣም ያሳስታል እኮ በጣም ያሳስታል ሰው ሶ በእንዲህ የተሳሳትክ እንደገና ተመልሰ ደግሞ አይን የለውበትም ስት ምን አይነት የሞራል ክሳራ ውስጥ እንደገባ የሚያሳይ አደገኛ የሞራል ክሳራ ነው። ቀውስ ነው የሞራል ቀውስ ነው። የዛሬን አርገውና እኮ ፕሮፌሰር ብርሃኑ ነጋ ለኢትዮጵያ አይደለም እውነት ማለት ነው ሰው በእውቀትና በሞራል ቢሄድ ኖሮ ቢገኝ ኖሮ በልኩ በተማሪው ልክ ቢገኝ ኖሮ ራስ ፕሮፌሰር ብርሃኑ ነጋ ማለት እኮ ትምህርታቸው እኮ ኢኮኖሚክስ ነው። ኢኮኖሚስት እኮ ነው የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ውስጥ እኮ ብርሃኑ ነጋ እንደውም አንድ ጊዜ ሰብሳቢ ነበርኩ በየአመቱ በኢሃደግ ዘመን ማለት ነው። ኢኮኖሚውን እየተነተኑ መጽሔት አለ አመታዊ መጽሔት አለ በጣም የሆነ ክሪቲካል እንትሮች ጽሁፎች የሚቀርቡበት መጽሔት አለ ቡድን አለ እኮ የት አለ ብርሃኑ ነጋ የት ነው ያንጠባጠበው ይሄን ማህበር የት ነው ያለው? የኢትዮጵያ ኢኮኖሚ ባለሙያዎች ማህበር አለ ወይ ዛሬ? እሱ ነበር ሲያንቀሳቀስ ነበር። ሶ ብርሃኑ ነጋ ከየትኛው ጋር ነው የሚትይዘው? አሁን ከኢኮኖሚ ባለሙያዎች ማህበር ውስጥም የለም። እዚህ ኢዜማውም ተበትኖበታል ራሱ ላይ ቀረው። ሶ አሁን እንደ ግለሰብ ይሄንን ሲያወጣ በጣም ነው እንትን ክሳራ ነው ለሀገር ክሳራ ነው። እንዲህ አይነት እውቀት ያለው ግለሰብ እንዲህ አይነት በአለም አቀፍ ደረጃ እንግዲህ በአሜሪካ ዩኒቨርሲቲዎች የሚያስተምር ማለት ነው ኢኮኖሚክስን የሚያስተምር ግለሰብ ዛሬ መጥቶ አንድ የኢኮኖሚክስ ክሉ የሌለው ጠቅላይ ሚኒስትር ስር ተወሽቆት አላደመጠኝም ብዬ ነበረ ስመክር ሚኒስትር ሆነ ካላደመጠ እኛ ምን እንበልሽ? ሌላው ምን ይበል? አንተ ሚኒስትር ሆነ በየለቱ እየተሰበሰብክ አብረህ እየወሰንክ እጅ እያወጣ እጅና እግር እያወጣ እያጨበጨብ ጀርባህ እየተዳበሰ ምርጥ ሰው ነው። እንኳን ባለፈው ስሉልታ መድረክ ላይ ምንድን ነው የተባለው? የኛ በሆኑ እያን እየተመኘን ነው አንዳንዶች አልተባለም? እንደ አንዱ እኮ ብርሃኑ ነጋና ሌላው በለጠ ሞላ ሆነ አይደል የሚደነቁት? የኛ በሆኑና ተብሎ እኮ ተደነቁት። እንትና ሌላ እኮ ሰው አይደለም ብርሃኑ ነጋ እኮ ነው አንዱ ባይዘይ ማለት ነው። አብይ ለኛ ምን እንመኛለን ብል ምን ነው ብልጽግና በሆኑ እያልኩ እመኛለሁ ያለው እነሱን እኮ ነው። እየተዳበስክ ትከሻ ለትከሻ አብረንት እየተጓተትክ እየሄድክ አብረህ ድግስ እየበላ ተመልሰ ደግሞ አይ ነግሬው ነበረ አላዳመጠኝም እን ያንተ ሚና ምንድነው? የተቃዋሚነት ሚና ታዲያ? የማይሰማ መንግስት ከሆነ የማያደምጥ ከሆነ ለምን ለህዝብ ሪፖርት አላረክም? በሰዓት ብርሃኑ ነጋ ማለት ነው ለምን ነው ሪፖርት የማያረገው ለህዝብ? ትግል አይደለ? ፖለቲካ ውስጥ ገባ እኮ ለትግል ነው አይደል? የሚሰማ መንግስት አይደለም። ስለዚህ እንደ ህዝብ እንታገለው በዚህ መንገድ ብሎ ለምን አልወጣም? ዛሬ ከዚህ ውሳኔ ከደሙ ንጹህ ነኝ ለማለት በጀርባ ዞሮ እኔ የለሁበትም ይላል። በጣም የሚገርም እኮ ነው ይሄ። በእውነት እንዲህ አይነት የሞራል ቀውስ ውስጥ ስትገባ ብቻ የሚታረገው ነገር ነው እንጂ በሌላ በኖርማል አይምሮ ፎርማል ሲቹዌሽን ስትሆን አታረገውም እንዲህ አይነት ነገር። ግን በቀውስ ውስጥ ስትሆን ከዚህኛው ማትረፍ ስትፈልግ ከዛኛው ማትረፍ ስትፈልግ መሀል ላይ ግራ ስትጋባ ነው ይህን አይነት አቋም የምትወስደው። ከዛም ትወስናለ፣ ከዛ ደግሞ እንደገና መተህ ትቃወማለ፣ ውስጥ ገብተህ ትወስናለ፣ ውጭ ወጥተህ ትቃወማለ። ይሄን አሁን ብርሃኑ የገጠመው ሪያሊቲው ይሄ ነው። በጣም የሚያሳዝነው ማለት ነው። ሶ አሁን እኔ ሳይ በጥቅሉ ከሱ እንትን ጋር ፋክት እኮ አለ መግለጫው ያነሳቸው። በቅንነት ቢሆን ኖሮ ማለት ነው በቅንነት ቢሆን ኖሮ ያነሳቸው ፋክቶች አሉ እኮ የሀገሪቷ ችግር ያለችው ለምሳሌ የሰላም ችግር። አዎ የሰላም ችግር አለ። ሰው ወጥቶ መግባት አልቻለም፣ ይታገታል፣ ይገደላል፣ ይታፈናል።
በኢትዮጵያ ውስጥ መነገድ አልቻለም፣ መማር አልቻለም። የብርሃኑ ነጋ ተማሪዎች ዛሬ 12ኛ ክፍል እሱ ያስፈተናቸው ስሉልታ ሰላሌ ዩኒቨርሲቲ ውስጥ እኮ ታግተው ነው ያሉት። ብርሃኑ ነጋ ዋስትና ሆኖ ማስወጣትም አልቻለም፣ ወደ ቤተሰብ ማድረስም አልቻለም። ይሄ የሰላም እጦት ምልክት ነው። እሱ የሚመራው ዩኒቨርሲቲ የከፍተኛ ትምህርት ተቋማት የደባርቅ ዩኒቨርሲቲ ተማሪዎች እኮ ገብረ ጉራቻ ላይ ታግተው ደብዛቸው ጠፍተዋል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች እኮ ታግተው ጠፍተዋል። ተማሪዎች እኮ ማጥናት አልቻሉም። በሰላም እጦት ምክንያትና ፈተናቸውን እንዳለ እየወደቁ ናቸው። ስለዚህ የሰላም ችግር አለ ማለቱ ፋክት ነው። ግን ብርሃኑ ነጋ ድርሻ ምንድን ነው? እዛ ውስጥ የእሱ ድርሻ ምን ያክል ነው? ምንድን ነው? እንደው ጦርነት ይካሄድ ብሎ መግለጫ የሚያወጣ ፓርቲ፣ ጦርነት አስፈላጊ ነው የችግር መፍቻ መንገድ ነው ብሎ መግለጫ ያወጣ ፓርቲ ኢዜማ ማለት ነው። ያን ከመበተኑ በፊት ባይዘው ስፔሻሊ ከመበተኑ በፊት በትግራይ ጦርነት ወቅት ትክክል ነው እንትን መደረጉ፣ ጦርነት መደረጉ የችግር መፍቻ መንገድ ነው፣ ትክክለኛ መንገድ ነው ብሎ የደገፈ ፓርቲ አሁን በአማራ ክልልም ራሱ ትክክል ነው ጦርነት መካሄዱ ብሎ የሚደግፍ ፓርቲ ስራ አስፈጻሚ ኮሚቴው ከተበተነበት በኋላ ማለት ነው። የቀረው ብርሃኑ ነጋ ብቻ መግለጫ እያወጣ እንዲህ እያለ ዛሬ ተመልሶ የሰላም እጦት አለ ስል እና ጦርነትን እየደገፍኩ በዚህ በኩል ደግሞ የሰላም እጦት አለ እንዴት ይባላል? ካውካም ጦርነት ትክክለኛ የችግር መፍቻ መንገድ ነው ያልክ፣ ከጦረኛው መንግስት ጋር ተሰልፈ አብረህ እየበላ አብረህ ገበታ እያጋራ እየተጋራ ተመልሰ ደግሞ የሰላም እጦት አለ ማለት ምን ማለት ነው? ያስኬዳል ወይ? አያስኬድም። የሚያስኬድ ጉዳይ አይደለም። የሚያስኬድ አይደለም። ሶ ራስን መጠየቅ ነው መጀመሪያ። የእኔ ድርሻ ምንድን ነው? አሁን እዚህ በመግለጫ መጥቶ ከማደናገር የእኔ ድርሻ ምንድን ነው? የቱ ጋር መሆን ነበረብኝ ነው የሚባለው። ሶ ከእንትን አንጻር ያለው ለምሳሌ ቅድሚያ መስጠት ካለው ማለት ነው ለግብርና ማለት ችግሩ የሚፈታው ጊዜያዊ መፍትሄዎችን በመውሰድ ለምሳሌ በድጎማ መስጠት፣ የደሞዝ በመጨመር እንደዚሁም የሴፍትኔት ፕሮግራሞችን በመጨመር ይሄ ጊዜያዊ መፍትሄ ነው ያለው እና ይሄ የፋይናንስ የውጭ ምንዛሬውን በገበያ እንዲወሰን ማድረጉ በገበያ እንዲመራ መወሰኑ እንዲያውም ችግሩን ያባብሳል። አምራች ዘርፍ በሌለበት ምርት በተቀዛቀዘበት ሁኔታ በሰላም እጦት ምክንያት ማለቱ ትክክለኛ ፋክት ነው፣ ትክክለኛ ግምገማ ነው። የፖለቲካ ምንድን ነው ያለው? ለምርት እጥረት ዋነኛ መፍትሄ የምርት ኃይሎችን ማለት ለውጭ ምንዛሬ እጥረት ዋነኛው መፍትሄ የምርት ኃይሎችን ወደ ስራ እንዲገቡ ማድረግ ነው። ስለዚህ እነሱ ወደ ስራ እንዲገቡ ደግሞ ለማድረግ ደግሞ እንቅፋት የሆኑ የፖለቲካ ስንክሳሮችን መፍታት ነው። የፖለቲካ ስንክሳሮች ያነሳው አንደኛው የሰላም እጦት አንደኛው ነው። ሌላው ደግሞ የዘውግ ፌዴራሊዝም እንግዲህ እሱ የምለው ዘውግ የሚባለው ባይዘው አይደል ነው በየትኛው ብያኔ ነው እንግዲህ ብሔር እንበለው ዘር እንበለው ጎሳ እንበለው እሱ ዘውግ ነው። ለማንነት ይሁን አይታወቅም። በሱ ዴፊኒሽን ግላዊ ዴፊኒሽን ሊሆን ይችላል የዘውግ የሚባለው። ሶ የዘውግ ፌዴራሊዝም ያለው እንግዲህ በማንነት ላይ የተመሰረተው እንበለው በማንነት ላይ የብሔረሰቦችን ራስን በራስ የማስተዳደር መብት ጉዳይን የሚመለከት ነው። አሁን ይሄ ነው ለኢትዮጵያ እንትን የሆነው ይሄ ነው አሁን ችግር ውስጥ ሰላም ያሳጣውና እንደገና ደግሞ የውጭ መንግስት ብልጽግና ይህን ውሳኔ እንዲወስን የፋይናንስ ፖሊሲን እንዲቀይር ያደረገው ይሄ ነው። ለብርሃኑ ነጋ አገሪቷ በእንትን ስለምትስተዳደር ነው፣ በማንነት በብሔር ብሔረሰቦች ራሳቸውን ስላስተዳደሩ ነው። ብልጽግናው ተነስቶ አይ ለዚህ መፍትሄ የሚሆነው የውጭ ምንዛሬው በገበያ መር ስርዓት እንዲመራ ማድረግ ነው ለብሔር ፌዴራሊዝሙ እና ለዛ የሳቴ ነው መስመሩን የሳቴ ነው በብርሃኑ ግምገማ ማለት ነው። መስመሩን የሳቴ ውሳኔ ስለሆነ መጀመሪያ ይሄ መፈታት አለበት የሚለው ለዚህ ነው። ምን አገናኝ? ኢረሌቫንት ነው ማለት አይገናኝም፣ አያያዝም አይገናኝም። የራሱን የፖለቲካ አመለካከት በዚህች አጋጣሚ ለማስረጽ ያስገባበት ሁኔታ ነው። እና ምንድነው እኔ አንደኛው ነገር እሱ ከተናገረ እኔ መግለጫውን ሳየው እንግዲህ እንደ ብርሃኑ ነጋ ነው የማየው እና ብርሃኑ ነጋ እያልኩ ነው የምናገረው ኢኩቫለንስ ስለሆነልኝ ነው። በዚህ አጋጣሚ እንደ ፓርቲ ብዬ ስለማላቅ እንደዛ ነው ኢኩቫለንት አድርጌ ስለምወስድ ነው። የኢዜማ ከምል የብርሃኑ ነጋ እያልኩ ነው እየሄድኩ ያለው። ሰው ምንድን ነው አንደኛ የምለው ንቁ ጣልቃ ገብነት አለ። መንግስት ንቁ ጣልቃ ገብነት
ማለት በተመረጠ አቋሁን መንግስት ወደ እየገባ እንደን ካላለ እኮ ያደግ እንትናል ለማታዊ መንግስት የሚባለው አይደል ለማታ መንግስት ሆነ ብራውን ጋይተኛ ስለዚህ አሁን መንግስት ንቁ ጣልቃ ገብነት ማለት የዘውግ ፌደራሊዝም ማስወገድ ማለት ነው ምን አገናኝ እሱ ዘውግም ነው እሱን መፍታት ነው ንቁ ጣልቃ ገብነት የሚሆነው ስለዚህ ብልጽግና ይሄን እንዲያደርግ እየጠበቀ ነው ብልጽግና የክልሎች በማንነት ላይ የተመሰረቱ አድራጃቶች ህዝቦች የህዝቦችን ራስን በራስ የማስተዳደር መብቶችን እንዲሸራርፍ በቃ አሰፍስፎ እየጠበቀ ነው አሰፍስፎ ብቻ ነው የሚጠብቀው ባይዘን የሚጠብቃት እቺ ነው ለሱ ለሱ ነው እዚህ በመንግስት አካባቢ እንደፈለክ እንትን የምለው ለዛ ነውና አሁን ምንድነው ቅድሚያ ምንድነው ያለው ወደ ተለያዩ ምጣኔ ሀብት ክፍሎች ሚዛን የጠበቀ የሀብት ፍሰት ይሄም እኮ ትክክል ነው ለምሳሌ አሁን የብልጽግናው ትኩረት ኤሪያ ምን ላይ ነው የብልጽግናው አሁን ቀደም አንተም ስትጠቅስ እንደነበረው የሚመጣው ገንዘብስ ምን ላይ ይውላል ቅድሚያ የሚሰጠው ለምንድነው ብራውን ነጋ ምን አሰበ ከዚህ አቋያ ምንድነው ያሰበው ብራውን ነጋ ሚኒስትር ነው ሚኒስትር እኮ ነው እዛ እጁን እኮ ያወጣ ከአብርሃም በላይ እኩል ከሌሎችም 21 ሚኒስትሮች ናቸው ከነሱ እኩል እኮ ነው እጁን ቆጥሮ ብራውን ነጋ ጉሮሎ አይደለችም ወይ በተቃዋሚ ስለተባለ አይቆጠርም አይባልም ሚኒስትር ነው ይቆጠራል ይወስናል አብሮ አልወሰነም ተቃውሞ ምን ነገር እስካሁን ድረስ አልሰማውም ሚኒስትሮች ምክር ቤት ግን ተቃውሞ ምን አንድም ቀን ማለት ነው በሙሉ ድምጽ ነው እየተባለ አለ የጠቅላይ ሚኒስትር ገጽ ላይ ሲደርስና ያንዳንዱ ውሳኔ በሙሉ ድምጽ ወስኖ ነው የምለው እንጂ ብራውን ነጋ ወይም ሁለት ሰው ተቃወመ የምል አላየሁም እኔ እስከዛሬ ድረስ አልገጠመኝም ሶ ብራውን ነጋ እዛው ውስጥ አሁን ይሄ የብልጽግናው የትኩረት ዘርፍ የት ጋር ያለው ስትል ግብርና ላይ ነው እንደ ብራውን ነጋ እኮ አሁን ለግብርና ትኩረት እየሰጠ ነው ያላለው ብልጽግናው ትኩረት እያደረገ ያለው በሎጅ ቤተ መንግስት ግንባታ ይሄ 10 ቢሊዮን ዶላር ከ10 ቢሊዮን በላይ ዶላር የሚፈጅ ህግ የማያውቀው የሀገሪቱ ህግ የማያውቀው ግንባታ ሲገነባ ሎጆች ዘና እዚ አሁን ጥቅም ፋይዳ ለላቸው ማለት ነው ኢኮኖሚያዊ ፋይዳ ለላቸው ባይዘ ወደ አገሪቱ ቢታደግ ኖሮ ትክክል ነው ሰላም ቢኖር ኖሮ ትክክል ነው ሊኖር ይችላል ግን አሁን ባለበት ሁኔታ ምንም የኢኮኖሚያዊ ፋይዳ ለላቸው ኮሪደር እየተባለ ስንት ቢሊዮን እንደሚወጣ ብራውን ነጋ ባለበት ማለት እየጎበኘ ሳይክል እየነዳ አብሮ ማለት ነው እየዘለለ ሳይክል እየነዳ ቢፈ እየበላ የትኩረት ኤሪያው ለእንትን አልተሰጠም እንዴ ለሁሉም ዘርፎች ትኩረት አለመስጠት በተለይ ለግብርና በጀት አለመመደብ ለምን አልተከራከረም እንዴ? ሚኒስትሮች ምክር ቤት ላይ በመሆራል አሁን መጥቶ እዚህ ጋር ሰው ፊት መጥቶ አይ እዛ ጋር ትኩረት አልተሰጠም ይሄ ለምንድን ነው እዛ ውስጥ ያልተከራከረ? አቋም መውሰድ ያልቻለ ለምንድን ነው? ሶ እኔ በጣም ነው የገረመኝ ማለት ነው የገረመኝ ይሄ የፖለቲካል ሂፖክራሲ ቲፒካል በቃ ታውቃለህ ቲፒካል ሂፖክራሲ ነው አስመሳይ አደገኛ አስመሳይነት ነው ውስጥ ሌላ ውጪ ሌላ ንግድ ነው ስለዚህ ይሄ ከብልጽግናው ጋር እንግዲህ ይሄ ሪዞርቶችን ሎጆችን የሚገነባ ሰውዬ የሀገሪቷን ሀብት እዛ ላይ የሚያፈስ ሰውዬ መልክ ግብርና እንትና ትኩረት አልተሰጠም ብሎ እዚህ ጋር ባይላዝን ምን ይገርማል እኔ ይገርመኛል እኔ በጣም የሚገርም ነገር ነው የመሬት ባለቤትነት ጉዳይ መሬት እንግዲህ ሰውን ከመሬት የግል የእንትን ይሁን ነው አይደል ለምን በብሔሮች ሆነ ነው ሌላ ነገር አይደለም ዘፍት ያለ የመሬት ባለቤትነት ጉዳይ ለምንድን ነው ያ ክልል ይፍረስ ነው ሌላው በሌላ መንግስት መልክ ሲገለጽ ማለት ነው ክልል የማንነት ላይ ተመሰረቱ አስተዳደሮች ይፍረሱ ነው ይሄ ነው ስለዚህ እነኚህን አሁን ይሄ እነኚህ በጣም የረጅም ጊዜ እንትኖች ናቸው ቢሆኑ ራሱ ለኢትዮጵያ አሁን ይሆናል ይሄ ለዚህ መፍትሄ ይሆናል አሁን ለገጠመው ችግር ለኑሮ ውድነት ይሄ መፍትሄ ይሆናል ይሄ እኮ ኢህአዴግ 27 አመት ሲኖር እነኚ እንዳሉ ናቸው እኮ አግሪቷ ያደገችው ቅድም እሱ የሚላቸው ይሄ ዘውግም whatever እንበለው እነኚ እንዴት እንዳሉ ናቸው አግሪቷ ያደገችው ያሁኑ መስቀልቅል ያልተከሰተው የጨለማ ዘመን የተባለው እነኚ ይያሉ እኮ እንደ ከሆነ ቦታ አሁን እንደመጡ ችግሮች እየተከሰ እነኚ ካልተፈቱ አሁን የገጠመን ችግር አይፈታም የምል እንትን እኔ በጣም ነው የሚገርመኝ ይሄ ሂፖክራሲ ነው level of hypocrisy በጣም የሚገርም ነገር ነው የሚሆነው ማለት ነው እሱ የብርሃኑ ነጋ so እኔ አንድ መጨረሻ ላይ እንትን ማረገው ማለት ነው ባለፈው በ ስልጣው
መድረክ ላይ ተቃዋሚዎች የተባሉት ተሰብስበውት ላይ እንግዲህ ጠቅላይ ሚኒስትሩ ተቃዋሚዎችን በአራት ደረጃ ከፋፍለው ሀገር ወዳድ ለሀገር የሚያስቡ በራሳቸው መንገድ የሚያስቡ በራሳቸው መንገድ የማያስቡ ምናምን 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 ብለው እንግዲህ አከፋፍሏቸው አራት ቦታ። ብርሃኑ ነጋ አንደኛ ላይ ነው። ለሀገራቸው የሚተጉ አይነት እዛ ላይ ነው ተደነቁት ማለት ነው። በአብይ አህመድ ክፍፍል ማለት ነው ክላሲፊኬሽን። ሶ አሁን እዛ መድረክ ላይ ጠቅላይ ሚኒስትሩ ሲናገር ምንድን ያለው? እዛ መድረክ ላይ ጠቅላይ ሚኒስትሩ ሲናገር እኮ ይሄው እናንተን እያናገርኩ አብረን እየወሰንን ነው ብሏል። ማኑ እያስነካቸው ነው አይደል? አያውቁም እንደ ማሳተፍ ማለት አሁን አላሳተፈኝም አሳታፊ አልነበረም። ባይዘይ እነኛ ቀደም የተቀስቀስኳቸው ፓርቲዎችም አሉ። እነሱም ያለ ተሳትፎ ነው ውሳኔ ተላልፈው የሚሉት ነገር በብልጽ በሱሉልታው መድረክ ላይ የተቃዋሚና የገዢው ፓርቲ የጋራ ምክር ቤት ያዘጋጀው መድረክ ላይ እሱ እኮ የተናገረው ይሄው አብረን ነው እየወሰንን ያለነው እናንተን እያናገርኩ ነው ብሎ ሲናገራቸው ምን ያደረገ እንደሆነ አልገባቸውም እንዴ? አልገባቸውም ነበር? አሳትፏቸዋል። ተሳትፈዋል። ለምን አላነሱም ያንን? ለምን እንደ አይነት አግራው ትልቅ አጀንዳ ለምን አላነሱ? ምን ገደባቸው ያንን? ምንድነው እንቅፋት የሆነባቸው ያላነሱት ለምን? ያንን መድረኩ ላይ ያልተጠቀሙት እድሉን ካልተጠቀሙኩ አሁን ወይ ደግሞ መድረኩን ወጥተው የሱሉልታው መድረክ ራሱ አሳታፊ አልነበረም። ለምሳሌ ኮከስ መግለጫ ወጥቷል አይደል? እንኳንም አልተሳተፈም ብሏል ኮከስ። ስልጣና ነው የተቀበሉት ብሏል። ሌላ 11 ፓርቲዎች ያሉበት የፖለቲካ የተቃዋሚ ፖለቲካ ፓርቲዎች ኮከስ የተባለው መግለጫ እኮ አውጥቷል። መድረኩ ጠቃሚ አልነበረም ብሏል አይደል? እነሱስ ለምን አላሉ? መስሎን ነበር የገባ ነው። መስሎን ገብተን ነበር። ነገር ግን ስናየው አሳታፊ አይደለም ለምን አላሉ? ሞራል ካላቸው ማለት ነው ብርሃኑ ነጋ። ስለዚህ አሁን ዛሬ ደግሞ ተመለሰ ጠቅላይ ሚኒስትሩ ለብቻው እንግዲህ ለብቻ ነው የሚወስነው እንዲህ አይነት ጉዳዮችን ጨርሻለሁ ወስኛለሁ ብሎ አገሪቷ አይነት ዶፍ የሆነ ውሳኔ ሲያመጣ አየለንበትም አሳታፊ አልነበረም ማለት አይቻልም። ተሳትፋ ሱሉልታ ላይ አብረህ ስታጨበጭብ ነበረ፣ ድግስ ስትበላ ነበር ብርሃኑ ነጋ ማለት ነው፣ ስትደነቅ ነበረ፣ ሲጨበጨበልህ ነበር። ያነ ነበረ መቃወም ያነ በዛ መድረክ ላይ ሞራል የምኖረው እንደዛ ነው። ወጥቶም ይሄ መድረክ ጠቃሚ አይደለም አይተናል፣ ገብተንበት ነበረ ግን ድሮም ብሎ መግለጫ ማውጣት ነበረብን። አንዳ ነገር እንጂ ዛሬ እንደዚህ አይነት ነገር አይሰራም። በግማሽ እጅ በግራ እጅ በቀኝ እጅ ከሱ ጋር እየበላ እየቦጠቦጥክ ተመለሰ፣ በግራ እጅ ደግሞ አይን የለሁበትም ግማሽ እንትን እኮ ነው ግማሽ ጎፈረ እኮ ታይቶ የማይታወቅ እኮ ነው እንደዚህ አይነት ነገር። እና የሞራል ቀውስ ነው የሚያሳየው። አሁን ለምሳሌ እንደ ምሳሌ ብንወስድ ታስታውሳለህ፣ ኬንያ ማለት ኬንያ የሚባለው ሀገር ጎረቤታችን እንግዲህ ባለፈው አንድ አዋጅ የፋይናንስ አዋጅ በመውጣቱ ምክንያት ወጣቱ ተነሳ የግብር አዋጅ ላይ ይሄ ግብር አዋጅ ተግባራዊ መደረግ የለበትም በሚል ማለት ፓርላማው ግን አጽድቆ ማለት ነው። ስለዚህ የተቃዋሚ ፓርቲ ሚና እንዲህ አይነት ህዝብ ላይ የመጣ የከፋ ችግር የሚያደርግ ምስቅልቅል የሚያስከትል ውሳኔ ከመጣ የተቃዋሚ ፓርቲ ሚና ህዝቡን አደራጅቶ ማታገልና ይሄ ነገር ተግባራዊ እንዳይደረግ ማስቀረት ነበር። ኬንያ ላይ እንደተደረገው ሌላ ሀገር ላይ እንደምደረገው ግንባር ቀደም ሚና ወስዶ ህዝቡን ማታገል ነው። የሚያታግለው በተለያየ መንገድ ነው። ሰላማዊ ሰልፍ ሊጠራ ይችላል። እስኪ ብርሃኑ ነጋ ሰላማዊ ሰልፍ ይጥራ። እውነት ፓርቲ ከሆነና መግለጫ የሚያወጣ ከሆነ የወረቀት ፓርቲ አለመሆኑን ለማሳየት ሰላማዊ ሰልፍ ይጥራ ብርሃኑ ነጋ ለቲም ዱዘ ወጣቱን ማለት ነው። ይሄ ውሳኔ አደገኛ ነው። ህዝቡ ወጥቶ እንዲታገል እስኪ ይውጣ ብርሃኑ ነጋ። በዚህ ነው የምንለካው። አይተናል እኮ በዚህ በኩል መጥተህ አለው ተቃዋሚ ነኝ የተቃዋሚ ስም ትይዛለ፣ በዛ በኩል ለማብረት ይወስናል። ሶ እስኪ ብርሃኑ ነጋ ይሄን ለመከላከል ምንድን ነው ያደረገው? ውስጥ አልተከላከለም። እሺ በአብላጫ ድምጽ ነው የወሰኑብኝ፣ አልሰሙኝም ሚኒስትሮች ምክር ቤት ይህን አደገኛ ውሳኔ ሲወስኑ አልሰሙኝም። እሺ እሺ እንበል፣ ትክክል አልሰሙህም። አሁን ውጪ ላይ ታገል እስኪ፣ ወጣቱን እስኪ ሰላማዊ ሰልፍም ይሁን በሌላ መንገድ አለ አይደል፣ ውጣና ታገል በልና አንተ ምራ። ልክ አይተሃል አለ ራይላ ኦዲንጋ ተቃዋሚ ኬንያ እንዴት እንደሚመራ ወጣቱን አሰልፎ ማለት ነው። ፊት ለፊት አይደለም መራው ሰልፎችም ማለት ነው። ብርሃኑ ነጋ ጓዳ ተደብቆ ሳይሆን መኪና ይዞ ብቅ እያለ ማለት ነው። ሰልፉ መሀል ብቅ እያለ እየተናገረ ይምራ እስኪ ሌላ ቦታ እንደምታየው ማለት ነው። ተቃዋሚ ፓርቲዎች እንደሚመሩ
ሶ ይሄ ማላገጥ ነው ህዝብ ላይ እነሳ አጠቃለን ማለት ነው። ይሄ ማላገጥ ነው፣ ይሄ መግለጫ ሳይሆን ህዝብ ላይ ማላገጥ ነው። አብሮ ይወስተን ውስጥ ሳይከላከል ይጣፍጣል፣ መብላቱ ይጣፍጣል እኮ ታቃለህ። ዘስ ጎርስ ጎርስ እንትኑ ውስጥ ይጣፍጣል መብሉ፣ ድግሱ በጣም ይጣፍጣል። ከዛ ድግሱን ትበላና ደግሞ ወዲህን ጠረግ ጠረግ ይያረክ ዳበስ ዳበስ ይያረክ ውጭ ላይ ተወጣና ደግሞ አይ ውሳኔ ውስጥ ነው የለውበትም። እንዴ አይነት የሞተ የሸቀጥ የፖለቲካ ሸቀጥ ነው እቺ ነገር ይያጠፋል። ስለዚህ ህዝቡ እንዲያውም አሁን ኢዘማን ከእንትና አይለየም። አንተ ቀድም ብለህ ማን ነው የሚለየውና ነው ኢዘማን አሁን ከብልጽግና የሚለየው ማን አይደለም? የለም እኮ ጠፍቷል፣ ቀልጧል እኮ ኢዘማን ሰው አይለይም። ምክንያቱም እኩል ነው የሚወስኑት፣ እኩል ነው የሚሰሩት፣ እኩል ነው የሚያስፈጽሙት። ኢዜማና ብልጽግና አንድ ናቸው ነው አሁን። They are one and the same. Two sides of the same coin. ሆነዋል በአሁኑ ሰዓት። ስለዚህ እዚህ ጋር ብርሃኑ ነጋ ብቻውን ሻንጣ ውስጥ ማህተሙን አስቀምጦ በየቀኑ ብድግ እያደረገ በዚህ አጋጣሚ ተቀባይነት ላገኝ ተቃዋሚ ነኝ አለው። በዚህ አጋጣሚ ህዝብ ምናልባት እየተቆጣ ስለሆነ እኔ እንትን ልበል ማለት አይችልም። የሞራል ብቃት የለው አብይን የመቃወም ብርሃኑ ነጋ አብይን የመቃወም የሞራል ብቃት የለው። እኩል ተጠያቂ ነው። በኢትዮጵያ ለተከሰቱ ችግሮች እና መስቀልቅሎች ከጠቅላይ ሚኒስትር አብይ አህመድ እኩል ተጠያቂ ነው ብርሃኑ ነጋ። ሶ እኔ ይህንን ነገር በዚህ ደረጃ ነው ማየው። ታጁ ወደ አንተ መልሻለሁ። መልካም አመሰግናለሁ ያኮ። በእርግጥ ብርሃኑ ነጋ መግለጫ ሲያወጣ አንተ በእርግጥ ለሀገር ሊቀናው አይችልም እንደ ብርሃኑ ነጋ ሊያስበው አይችልም። ነገር ግን መጨረሻ ላይ አንድ ማንሳት የምፈልገው ነገር ግለሰቡ የቢዝነስ ሰው ነው፣ መረሳት የለበትም። ብልጽግና የሰጠውን ስልጣን ዝም ብሎ አይደለም፣ በነገራችን ላይ እዛ ውስጥ ጨዋታ አለ። አሁን ብሔራዊ ባንክ አለ ተብሎ እንግዲህ የሚነገረው ጥቂቱንም ዶላር ቢሆን እያወጣ የሚሰጠው ለሱ ባለስልጣን ሀገሪቷ ውስጥ አሉ ለሚባሉ ባለሀብቶች አይደለም። ብሔራዊ ባንኩ የባለስልጣናት እንጂ የሀገር አይደለም፣ የህዝብ አይደለም፣ የግል ባለሀብቶች ባንክ አይደለም። ስለዚህ ብርሃኑ ነጋ ከብሔራዊ ባንክ በየዕለቱ በሚዛቅለት ዶላር የራሱን ቢዝነስ እየሰራ ነው ያለው፣ የራሱን ኢንቨስትመንቱን የራሱን ስራውን እያጧጧፈ ነው ያለው። ይሄ ውሳኔ ግን ከዚህ በኋላ ብርሃኑ ነጋንም የብልጽግና ባለሀብቶችንም ከየትኛውም ባለሀብት ጋር እኩል ያደርገዋል። በሀብት ደረጃ በገቢ ደረጃ የተለያዩ ይሁን እንጂ በስራ በእንቅስቃሴ ደረጃ ተመሳሳይ ያደርጋቸዋል። ዶላር በውጭ ገበያም በባንክም እኩል ይሆናል። ከዚህ በኋላ ባንክ ከደሙ ንጽህና አውጥቼ ስል እዛ ጋ ማንቁርቱ ነው የሚዘጋው። እንዲሁ ዝም ብለው አይደለም የሚያጣቸው ብዙ ነገሮች አሉ። ብልጽግና ውስጥ ያሉት ሰዎች ፊትለፊት ብዙ የተጠቃሚ የሆኑ ሰዎች ተጠቅሟል፣ ሰብሰብ አድርገዋል። እሱ ግን ገና እየሰበሰበ ይመስለኛል። ሙሉ በሙሉ የፈለገውን ነገር አቺቭ ያደረገ አይመስለኝም። የሚያሳጣው ነገር አለ፣ በጣም ብዙ ነገር አለ። ዶላር ብሔራዊ ባንክ ያጣል ማለት ከውጭ ገበያ ከዛ ሁሉ ባለበት ተሻለ የማግኘት ዕድል እጅግ በጣም ጠባብ ነው። ስለዚህ በዚህ አጋጣሚ የጀመራቸው ፕሮጀክቶች የጀመራቸው ኢንቨስትመንት ስራዎች ሁሉ ሊከሽፉበት ነው ማለት ነው፣ ሊጓተቱበት ነው ማለት ነው። ስለዚህ መግለጫው ለዚህ እያለ የየ የለቀቀ ያወጣው መግለጫ እንጂ በእርግጥ ለህዝብ ለሀገር በማሰብ አይደለም ይህን መግለጫ ያወጣው። የትግራይ ጦርነት አውጆ ስመራ በነበረበት ጊዜ ምን ነው እንደዚህ አልከፋም? ምን ነው እንደዚህ አላስጨነቀም? በጣም የሚከፋው ነገር፣ በጣም የሚያሳስበው ነገር አለበት። ይህ መዘንጋት የለበትም። ይህን ነው የምለው። የተከበራችሁ እና የተወደዳችሁ ተመልካቾቻችን ለዛሬ የያዝነው ይህ ኦርቢት ዕለታዊ ዝግጅታችን በጠቅላላው ይህን ይመስላል።
ስኬፕስ አገናችን ይድረሳችሁ የዘወትር ዝግጅታችን እንዳመጣችሁ ቻናችን ደውል ምልክቷን መጫን እንዳትረሱ ሰብስክራይብ ላይክ ሼር አድርጉ የዛሬ ዝግጅታችን ባጠቃላይ ይህን ይመስላል በያላችሁበት ለሁላችሁም ሰላም ይብዛ ባይ ባይ